سلام، እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ በእኔ ቤት ጎመን በስጋ እንዴት አድርጌ እንደምሰራ አሳያችኋለሁ። የምጠቀማቸው ግብዓቶች ስጋ የተከተፈልኝ፣ ጎመን፣ እንደዚሁም ቃሪያ፣ ቀይ ሽንኩርትና ነጭ ሽንኩርት ናቸው። ዘይት ጨምራለሁ። የከተፍኩትን ስጋ በቅድሚያ እጠብሰዋለሁ። የስጋ መጥበሻ ቅመም እጨምራለሁ። ኮረሪማ፣ የአትክልት መጥበሻ ቅመም፣ በአንድ ጊዜ እየጠረጥኩ ስለሆነ ውዙ ይልብኛል። የተከተፈ ነጭ ሽንኩርት፣ አሁን ሽንኩርት ጨምራለሁ። አሁን ደግሞ አብሮ እንዲበስል ጎመኑን እንጨምራለን። ጥሬ ቅቤ ጨምር ያለው የተነጠረ ቅቤ ቢሆን ደግሞ ይመረጣል። ነገር ግን እኔ የለኝም፣ ለጊዜው አላነጠርኩም። ለዛ ጥሬውን የተጠቀምኩት እንዲህ ከጠበስኩ በኋላ ደግሞ ትንሽ ውሃ ጨምሬ ከድኜ አስቀምጠዋለሁ። ትንሽ በሰል እንዲህ
ስጋው ትንሽ በሰል እንዲል ፈልጋለሁ። አሁን ሰዓቱን ትንሽ ቀነስ አደርግና እንዲበስል ተዋዋለሁ። አሁን በስሏል። ውሃውን መጠጥ እስኪያረግልኝ ድረስ ጠብቅና ከዛ በኋላ ቃሪያ ጨምሬ አወጣዋለሁ ማለት ነው። አሁን ቆንጆ ሆኖ በስሏልናል። ጨው ጨምሬ ያለው ቃሪያ አምሽው ትንሽ ጨው አነሰብኝ። ትንሽ ጨመራ አረግና አማስዬ አወጣዋለሁ።